የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ የወጡ አዳዲስ መረጃዎችን የምትሰሙ ይሆናል በጋዛ ከተማ ውጊያው ቀጥለዋል ሐማስ በጋዛ የከተማ ውጊያ ከያ የኢስራኤል ታንክና የታጠቁ ተሽከርካሪዎች ማውደሙን አስታውቀዋል ኢስራኤል በርካታ የቡድኑን ተዋጊዎችን እንደገደለች ገልጻለች ኢስራኤል በጋዛ ቦምብ ማዝነቡን ስትቀጥል ያላሰበችው ዶቡዳ ወርዶባታል በርካታ ሀገራት ከኢስራኤል ጋር ያላቸውን ዲፕሎማሲያዊ ግንኙነት እያቋረጡ ይገኛል እስካሁን አምስት የሚደርሱ ሀገራት አምባሳደራቸውን ከኢስራኤል ። አስወጥተዋል የላቲን አሜሪካ ሀገራት አረቦችን ቀድመው በኢስራኤል ላይ እርምጃ መውሰድ ጀምረዋል ሌሎችም ሀገራት የእነዚህን ሀገራት ተግባር ተከትለው ከኢስራኤል ጋር ግንኙነታቸውን ሊያቋርጡ ይችላሉ አለም ኢስራኤል በጋዛ የስደተኞች ካምፕ ላይ የፈጸመችውን ጥቃት ተከትሎ በመላ አለም ቁጣ ጨምሯዋል ኮሎምቢያ የኢስራኤል አምባሳድርን ለምክክር ጠርታለች የግራ ክንፍ ፕሬዝደንት ጉስታቮ ፔትሮ በማኅበራዊ ድረገጾች ላይ ይህንን ይፋ አድርገዋል ፔትሮ በኤክስ ላይ ኢስራኤል በፍልስጤም ላይ የምታደርሰውን እልቂት ካላቆመች እዚያ መገኘት አንችልም ሲሉ ጽፈዋል ቺሊም የኢስራኤል አምባሳደሯን እንዳስወጣች አስታውቃለች የቺሊው ፕሬዝደንት ጋብሪል ቦሪች መንግስታቸው የኢስራኤል ሉካን የጠራው በጋዛ ሰርጥ ኢስራኤል በፈጸመችው የዓለም አቀፍ የሰብአዊ ህግ ጥሰት ተቀባይነት የሌለው መሆኑን ለማሳየት ነው ብለዋል ፕሬዝደንቱ በማህበራዊ ሚዲያ ላይ ባሰፈሩ ጽሁፍ መንግስታቸው በተከበበው የፍልስጤም ግዛት የኢስራኤልን ጥቃት በጽኑ ያወግዛል ብለዋል ይበንድያለ ጭንቁስ የገባቸው አሜሪካ በድጋሚ ባለስልጣናን ወደ እስራኤል ልትልቅ መሆኑ ተገልጿል ብሊንከን ከእስራኤል ጉዞ በፊት ከሄርዞ ጋር ተነጋግረዋል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከእስራኤል ፕሬዚደንት አይዞክ ሄርዞ ጋር ባደረጉት ውይይት እስራኤል ዓለም አቀፍ የሰባ ህጋትን እንድትከተል ተደጋጋሚ ጥሪ ማቅረባቸውን የውጭ ጉዳይ ሚኒስትሩ አስታውቋል ይበንድ እንዲያለ በካንዮኒስ በኢስራኤል ጥቃት አምስት ተገድለዋል በደርዘን የሚቆጥሩ ቆስላዋል ግኔቶችም ተቋርጠዋል በዱባይ ጋዛ የአልጀዚራ ዘጋቢ እንዳስታውቀው የኢስራኤል የአየር ወረራ በካን ዮኒስ ሁለት የመኖሪያ ህንፃዎች ላይ አነጣጥሮ ቢያንስ አምስት ፊልስጤማያን ሲገደሉ አርባ ሰዎች ቆስለዋል በሌላ በኩል የኢስራኤል ወታደሮች በጋዛ ጠንካራ መከላከል በሐማስ ተዋጊዎች እንደገጠማቸው ተገልጿል ከአንዳንድ ቦታዎች በስተቀር የእስራኤል ታንክና ወታደር ወደ ጋዛ መግባት እንዳልቻለ ሐማስ አስተውቋል ሐማስ በጋዛ የከተማ ውጊያ ላይ ከሐበላይ የእስራኤል ታንክና የታጠቁ ተሽከርካሪዎችን ማውደሙን ገልጿል ኢስራኤል ደግሞ በርካታ የሃማስ ወታዶችን እንደገደለች አስታውቃለች በሌላ በኩል በዌስት ባንክ በፊልስጤማያንና በኢስራኤል ወታዶች መካከል ከባድ ግጭት እንደተፈጠረ አልጀዚራ ዘግበዋል በአልጀዚራ አረብኛ በማኅበራዊ ድረገጾች ላይ የተለጠፈው ቪዲዮ በአል ኢዛሪያ በተያዘችው ዌስት ባንክ ውስጥ በመሸ ሰማይ ላይ ጭስ ይወጣ በከተማ በፊልስጤም ወጣቶችና በእስራኤል ወታደሮች መካከል ከባድ ግጭት እንደተከሰከሰ ተገልጿል ይበንዲ እንዳለ በአቅራቢያው የሚገኘው የኢንዶኔዥያ ሆስፒታል ዳይሬክተር ቢያን አመሳሰቦች ተገድለዋል እና ሌሎች ብዙ ቆስለዋል ብለዋል የአልጃዚራ የብሮድካስት ኢንጂነር በጥቃቱ 19 የቤተሰብ አባላቱን አጥተዋል ሳውዲ አረቢያ የጃባሊያ ስደተኞች ካምፕ ጥቃትን ኢሰብአዊ ላማ በማለት ጠርታዋለች የሳውዲ አረቢያ መንግስት ባወጣው መግለጫ በተከበበው የጋዛ ውስጥ በሚገኘው የጃባሌ ስደተኞች ካምፕ የኢስራኤል ወራል ሄሎች የፈጸሙት ኢሰባዊ ኢላማ እንደሚያወግዝ ገልጿል። በሌላ መረጃ የሰብዊ እርዳታ ቡድኖች እስራኤል በጃባል ስደተኞች ካምፕ ላይ የፈጸመችም ጥቃት አውግዘዋል ይህ አየር ጥቃት በጋዛ ውስጥ የተኩስ አቁምን ለማረጋገጥ ለአለም የማነቃቂያ ጥሪ መሆን አለበት ብለዋል በሌላ በኩል ቦሊቪያ ግንኙነቷን ካቋረጠች በኋላ ብዙ ላቲን አሜሪካ ሀገራት በኢስራኤል ላይ ዲፕሎማሲያዊ እርምጃ ሊወስዱ ይችላሉ ሲል አልጀዚራ ዘግቧዋል ቦሊቪያ ከኢስራኤል ጋር ያላትን ግንኙነት ለማቋረጥ የወሰነችው የኢስራኤል ጦር በጋዛ ሰርጥ ውስጥ እየፈጸመ ያለው የጦር ወንጀልና የሰብአዊ መብት ረገጣ በቀታ ምላሽ ለመስጠት ነው ብላለች የፍልስጤም የቴሌኮም ኩባንያ ደግሞ ከጋዛ ጋር ሁሉም የመገናኛና የኢንተርኔት አገልግሎቶች እንደ ተቋረጡ ገልጿል በተመሳሳይ መረጃ በጋዛ የዛሬ እስራኤል የቦምብ ጥቃት የመሬት መንቀጥቀጥ ነው በማለት የአካባቢው ነዋሪው ተናግረዋል የጃባሊያ ነዋሪ የሆኑት ራጌብ አቃል የቦምብ ጥቃቱን አጠቃላይ የስደተኞች ካምፕ ያናወጠ የመሬት መንቀጥቀጥ ነው ሲሉ ገልጸውታል የአርባአንድ አመቱ አዛውንት ለአኤፍፒ የዜና ወኪል እንደተናገሩት ሄጅ የጥፋቱን አየው በፍርስራሽ ውስጥ የተቀበሩ ቤቶችና የሰው የአካል ክፍሎችና ሰማታት ተመለከት እጅግ በጣም ብዙ ቆስለዋል ብለዋልም ብለዋል ስለ ሞቶቹ ሰማታትና ስለ ቆስሎት ስናገር ማጋነን የለም ብለዋል ሰዎች አሁንም የህፃናትን የሴቶችንና የአረጋውያንን አስክሬን በማጓጓዝ ላይ ናቸው ሲሉ አክላዋል በጃ ስደተኞች ካምፕ ላይ ግዙፍ ጥቃት በጋዛ ሰርጥ ሰሜናዊ ክፍል ከተፈጸሙት የቡም ጥቃቶች ትልቁ ነው ተብሏል በአቅራቢያው የሚገኘው የኢንዶኔዥያ ሆስፒታል በነዳ ጭቶት የስቃየ በመሆኑም ሁኔታውን አስከፊ አድርጎታል ከፍተኛ ቁጥር ያላቸው ተጎጂዎች ለማስተናገድ የሚያችል በቂ አልጋ ባለመኖሩ ታማሚዎቹና የተጎዱ ሰዎች በሆስፒታሉ ወለል ላይ ተኝተዋል በሌላ በኩል አለም በቆሰሉት የጋዛ ሰዎች ላይ የሞት ማዘዣ እየፈረመ ነው ተብሏል የጋዛ ሲቪል መከላከያ ዳይሬክተር የሆኑት አህመድ አልካህሎት በጃባ ላይ ስደተኞች ካምፑስ በመቶዎች የሚቆጠሩ ሰዎችን በእስራኤል ጥቃት ከተገደሉና ከቆስሉ በኋላ ለሆስፒታሎች ነዳጅ ለማግኘት አለም አቀፍ እርዳታ ተማጽነዋል አልጋዎች በቂ አይደሉም የሞቱና የቆሰሉት ወለሉ ላይ ናቸው ብለዋለም ለማንኛውም ህክምና ዋስና መስጠት አንችልም ብለዋለም ነዳጅ ከሌለ ስራችን ሙሉ በሙሉ ይቆማል በማለት አክለዋለም የጽኑ ህክምና ታማሚዎች የኩላሊት ታማሚዎች ሁሉም ህይወታቸውን ያጣሉ በማለት ተናግረዋል አለም የእነዚህን ሰዎች የሞት ማዘዣ እየፈረመ ነው ሲሉ አል አልጀዚራ ተናግረዋል የጃበለ ስደተኞች ካምፕ የቅርብ ጊዜ ምስሎችና ቪዲዮዎች አዳኞች እና በጎ ፈቃደኞች እጅግ በጣም ብዙ በሆነ የኮንክሪት ፍርስራሾች ውስጥ በሕይወት የተረፉትን ለመፈለግ ባዶጃቸውን ሲጠቀሙ ህንፃዎች በከፍተኛ ሁኔታ እንደተጎዱ ያሳያል ከፍተኛ እልቂት ነው ሲል አልጄዚራ ዘግቦዋል በስፍራው የሚገኘው የአልጄዚራ አና ሸረፋ እንደዘገበው እዚህ የፈረሱት ህንፃዎች ቁጥር ለመቁጠር አስቸጋሪ ነው በአደጋው በተለያዩ አካባቢዎች ያሉ ሰዎች በንዴ ሰዎችን ከፍርስራሹ ለመሳብ ሲሞክሩ ይታያሉ ብለዋል ብዙዎቹ ሰለባ የሆኑ ሴቶችና ህጻናት መሆናቸውንም ገልጿዋል ሌሎች ደግሞ ቆመው ሲያለቅሱ ታይተዋል የቤተሰብ አባላትና ጓደኞቻቸው ከሟቾች መካከል ሊሆኑ ይችላሉ በሚል ፍራቻው ማለት የአልጀዚራ ዘጋቢ ከስፍራው የነበረ ሁኔታ ገልጿዋል የሲቪል መከላከያ ክፍል አባላት በህይወት ተረፉትን በመፈለግ ላይ ናቸው ብለዋል በአካባቢው የሚታየው የአየር ላይ ጥቃትና ረጃጅም ህንፃዎች ሙሉ በሙሉ መውደማቸው ብቻ ነው ብለዋል ዋናው ሆስፒታል አልሺፋ ጄኔቶችን ለማሞቅና ህይወት የማዳን ስራዎችን በመጭውረቡ ለማስቀጠል ነዳጅ እንደሚያልቅበት ገልጸዋል የአሜሪካው ፕሬዚደንት ጆይ ባይደን እና የአውሮፓ ህብረት ፕሬዚደንት ርስላ ፎንደርላየን በቃ ይህንን የጅምላ ግድያ ያቆሙ ሲሉ ተናግረዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውድ ምልክቱን በመጫን የኢትዮ ሚዲያ ቤሰብኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክሼር ድጋፋችሁን አሳዩ